ወደ ቀድሞው ስልጣኔያችን እንጓዝ። ጉዞው በጣም ረጅም ነው። የቀደምትነቱን ያክል ወደ ቀድሞው ስልጣኔያችን በተለያዩ አቅጣጫዎች መጓዝ ይቻላል። ከአክሱም ወደ አድዋ በሚወስደው መንገድ 45 ኪሎ ሜትር ከተጓዙ በኋላ ወደ ግራ ታጥፎ 4 ኪሎ ሜትር ኮረኮንቻማ መንገድ ይጓዛሉ። ወይም ከመቀሌ ወደ አክሱም በሚወስደው መንገድ 200 ኪሎ ሜትር ተጉዘው ከኮረኮንሳ አባ ተነስተን 1000 ኪሎ ሜትር ተጉዘን ነው ወደ ቀድሞው ስልጣኔያችን መንደር የደረስነው። ጉዞው በጣም ረጅም ነው። የቀደምትነቱን ያክል ይሃ የሚለውን ቃል ከሁለቱ ፊደላት የሳብኛ ቋንቋ የመጣ ነው። እነሱም የና ሃ ናቸው። ሃ ሀሌታ የች ሀሌታ የየ ነው። ስለዚህ ይሄ የመሪያ የመጀመሪያ ስልጣኔ ቦታ ለማለት በሃ ፊደል ወከሉት። ቀደምትነቱን ለማመልከት ሃ የሃ አሉ። ስለዚህ ራሱ ይሃ ማለት የመጀመሪያ ስልጣኔ ማለት ነው በሳብኛ ቋንቋ። የተመረጠበት ምክንያት ወደ 6 ይሆናል። 6 መስፈርቶች አሉ። አንደኛ ተራራማ ቦታ በመሆኑ ነው። እንዲሁም ደህንነትን ለመጠበቅ ማለት ነው። እንዲሁም ለኢሪጌሽን ሲስተም ወይንም ደሞ ለመስኖ ስራ ለግድብ እንዲመች ነው። ሁለተኛ ተራራዎቹ ቮልካኒክ ቼንስ መሆናቸው ወይንም ደግሞ ከቮልካኒክ የተሰሩ ፎርም ሊሆኑ ተራራ መሆን አለባቸው። እንደዚህ አይነት ድንጋይ ለማግኘት ማለት ነው እና ለማፈር ለማግኘት እርሻም ያካሄዱ ስለነበር ማለት ነው። ሶስተኛ ቦታው ማላሪያም ይዛመትበት ቦታ መሆን የለበትም። አራተኛ ለኤርትራ ቅርብ መሆን አለበት እንደ ንግድ ማዕከል ለማገልገል ማለት ነው። ለቀይ ባህር እና ነው አምስተኛ እዚህ ላይ ዋሊያና ዝሆን የሚሰኝ እንስሳ ማግኘት አለብን። ዋሊያዎቹ ለመስዋዕትነት እንዲጠቀሙባቸው ዝሆን ለማጓያ እንዲረዳቸው። የመጨረሻው ምንድነው? ቦታ ለእይታ የሚማርክ ቦታ መሆን አለበት። ውሃማ ቦታና ለእይታ የሚማርክ መሆን አለበት ይላል። ውሃማ ነው። ለእይታ ከሚማርኩ አንዱ እዚህ ከፊት ለፊታችን የሚታየው የተራራ የአንበሳ ምስል ያለው ተራራ እናያለን። ስለዚህ በተፈጥሮ የተሰራ ተራራ ነው። ምስሉ የአንበሳ ምስል ይዘዋል። ሊባኖስ ይባላል። ሊባኖስ ተራራ ይባላል። ስለዚህ 6 መስፈርቶችን ካሟሉ በኋላ እዚህ ላይ ስልጣኔ እንደጀመሩ የታሪክ ጽሑፎች ያስረዳሉ። ባለ ሁለቱ ጣራ ነበር ይላል። የእንጨት ጣራና የድንጋይ ጣራ። ጣራው ምንም መያዣ የለውም። ታዲያ ተቆላለፈ ነው የተሳሰረው። ይሄ ጠቅላላ ውስጣው ክፍል ከሁለት ተከፍሏል። መካነ ምስጢርና መካነ አፍአ ይባላል። ግዕዝ ነው። ዋነኛ ቦታና ተራኛው ቦታ ማለት ነው። እዚህ ላይ የሚሰጉበት ክፍል ነው። ስነ ስርዓት መስዋዕት ያቀርባሉ። ያኔ ለመስዋዕት የሚቀርቡ የነበረ እንስሳ ዋሊያን ነው። እንስሳ ነው የሰው የነበረው። ስለዚህ ከዚህ ክፍል ደምን ይወስዳሉ። ደምን ይዘው መጥተው እዚህ ያስቀምጣሉ። የጨረቃው አምላክ ምስል እዚህ ጋር ነበር ስትቹ። ስለዚህ ደምን አስቀምጠው እንዲሁም እጣንም ያጨሱ ነበረ። ስለዚህ እዚህ ክፍል ዋነኛ ክፍል ነው። ስነ ስርዓት ጸሎት እና እጣንን የሚጨስበት ክፍል ስለነበር praying and incense burning room ወይም ደግሞ የእሳን የእጣን ማጨሻ ክፍልና የጸሎት ማድረሻ ክፍል ተብሎ ይታወቃል። መጨረሻ ላይ እዛ ላይ ያርፋሉ። እረፍት ክፍል ይባላል። መስዋዕት ክፍል፣ ጸሎት ክፍልና እረፍት ክፍል። በ18 በ25 ሜትር በሆነ ዲዛይን እንደሰሩት ይነገርለታል። ድንጋዩ ከአካባቢው የተገኘ ድንጋይ ነው። ቮልካኒክ ኮምፖሳይት
እንግሊዝኛ ቋንቋ ነው። የቮልካኒክ አይነት ሆኖ ኮምፖሳይት የሚሰኘው ድንጋይ በጣም በቀላሉ ለመጥረብ ይመቻል። እንዲሁም ለመቆላለፍም ይመቻል። የዳሞት ስሮ መንግስት መናገሻ እንደነበረ የሚገመተው ይሃ የንግድ የግንባታ የሸክላ ስራና ሌሎች ጥበቦችን ለአክሱማውያን አወርሷል። በይሃ ግንብ ፍርስራሽ ስር የተገኙ የቀደምት ስራ ውጤቶችም በይሃ ሙዚየም ውስጥ አሉ። ይሃ የቀደምት ፍርስራሽ ህንጻው ለታሪክ ተቶ በተከፈተ ታሪያው ሽቅ ወደ ሰማይ እያየ ያ የግንባታ ጥበቡ ለሁሉም ትውልድ ይዳረስ ዘንድ መልእክት የሚያስተላልፍ ይመስላል። ይህንን ከይሃ ግንብ አንደበት ከራሱ የሰሙ ይመስልም አብዛኛው የትግራይ ክልል ቤቶች የይሃን ህንጻ ጥበብ መሰረት አድርገው የታነጹ ናቸው። ግንቦቹ ሌላ ግንብ ቤት ሲወልዱ የይሃን የስልጣኔ ጥበብ የወረሱት አክሱማውያን ደግሞ የይሃን መሰረት አስፍተው ህንጻቸውን ሰማይ ጠቀስ ማድረግ ጀመሩ።